በማሳደግ ለትግራይ ህዝብ ጥቅም እንደሚሰራ የትግራይ ዴሞክራሲያዊ ፓርቲ አስታወቀ። የትግራይ ዴሞክራሲያዊ ትብብር ፓርቲ በሚል መጠሪያ ሲንቀሳቀስ የቆየው ፓርቲ ሲያሚውን ወደ ትግራይ ዴሞክራቲክ ፓርቲ በመቀየር የመጀመሪያ የምስረታ ጉባኤውን በሰንዳፋ ከተማ አካሂዷል። ፓርቲው ጉባኤውን በሰንዳፋ ከተማ ለማድረግ የተገደደው በትግራይ ክልል ጉባኤውን ለማካሄድ የጸጥታ ስጋት ስላደረበት መሆኑን አስታውቋል። ፓርቲው በተለያዩ ጉዳዮች ላይ ውይይት በማድረግ ውሳኔዎችን ያሳለፋል ተብሎም ይጠበቃል። ተሾመ ኃይሉ ዝርዝር አለው። የትግራይ ዴሞክራሲያዊ ትብብር ፓርቲ በሚል መጠሪያ ሲንቀሳቀስ የቆየው ፓርቲ ሲያሚውን ወደ ትግራይ ዴሞክራቲክ ፓርቲ በመቀየር የመጀመሪያ የምስረታ ጉባኤውን በሰንዳፋ ከተማ አካሂዷል። በትብብር ደረጃ የነበረውን የትግል ስልት በማሳደግ ወደ ቀጣይ የትግል ምዕራፍ ለመሻገር እንሰራለን ሲሉ የፓርቲው ሊቀመንበር ዶክተር አረጋዊ በሬ ተናግረዋል። በትብብር ደረጃ የነበረው ትግላችን ወደ ፓርቲ ደረጃ አሳድገን ከመመስሉን ጋር እየተባበር በሐሳብ ከመልዩን ጋር እየተፎካከርን ለመቀጠል በማሰብ የመጀመሪያው ጉባኤያችን ያደረግን ነው ያለነው። ፓርቲው ጉባኤውን በሰንዳፋ ከተማ ለማድረግ የተገደደው በትግራይ ክልል ጉባኤውን ለማካሄድ የጸጥታ ስጋት ስላደረበት መሆኑን አስታውቋል። በትግራይ ዲሞክራሲ የለም። የዲሞክራሲ ምህዳር በጣም የጠበበ ነው። በጸጥታ በኩል ብዙ ችግር እየደረሰን ነው። ለዚህ የደረስ ነው የድጋፍ ፌርማ ለማግኘት ታጋዮችም ለማደራጀት ብዙ ችግር ገጥሞናል። የትግራይ ህዝብ እንደሌሎች ብሔር ብሔረሰቦችና ህዝቦች በአገር አቀፍ ደረጃ ተጠቃሚና ተሳታፊ እንዲሆን በሐሳብ ትግል ለማሸነፍ እንደሚሰራ ፓርቲው አስታውቋል። ትዴት ተቋቋመበትና አሁን ያደረገው ያለ ትግል ያው ድሮ የተጀመረው ትግል ነበር። ስለ ፍትህና ዲሞክራሲ ሲባል የነበረው ስርዓት ከወደቀ በኋላ ግን የመጣ ለውጥ የለም። ስለዚህ ያን ለውጥ ስላልመጣ ፍትሃዊና ዲሞክራሲያዊ የሰፈነባት ኢትዮጵያን እና ብሎም ትግራይም ለመገንባት ነው እየታገልን ያለ ነው። ጉባኤያችን ያሉ ችግሮች ፈተን ህዝባችን ለውጤት ለማብቃት ትግላችን እንደ ኢትዮጵያ ነው። በኢትዮጵያ ደረጃ ነው የምንታገለው። ዝም ብለህ ጭንቅላትህ ደፍተህ ሳይሆን ከሌላ ዲሞክራሲያዊ ኃይሎች በመሆን በትግራይ ውስጥ ገብተን ተንቀሳቅሰን የትግራይ ህዝብን አፈና ለማላቀቅ ቆርጠን ነው የተነሳ ነው። እየተገለ ነው፣ እየተገረፍ ነው፣ እየታሰር ነው። ብዙ ነገር ጫና ይወይ ግን አለን። እስካሁን የትግራይ ህዝብ ነጻ ለማውጣት እስከ ህይወት መስዋዕት ለመክፈል እኔ ለምሳሌ ዝግጁ ነኝ። የአሁኑ ጉባኤያችንንም ይሄ ክፉኛ አፋኝ የሆነው ስርዓት እንዴት አርገን መታገል እንዳለብንና የትግራይ ህዝብ ነጻ ሆኖ ከሌላው ኢትዮጵያዊ ወገኑ ጋር በፍቅር በአንድነት አብሮ የሚያድግበት ሁኔታ እየፈለግን ነው ያለ ነው። ፕሮግራማችንን አዘጋጅተን ለአዲስ ትግል ለአዲስ ድርጅት የምንጓዝበት ነው ጉባኤው የሚሆነው። ፓርቲው ለሁለት ቀናት በሚኖረው ጉባኤ በተለያዩ ሀገራዊ ፖለቲካዊና ተያያዥ ጉዳዮች ላይ ውይይት በማድረግ ውሳኔዎችን ያሳልፋል ተብሎ ይጠበቃል። የፓርቲው አመራሮችና አባላት ሐሳብን በነጻነት ከመግለጽና መሰል ሰባዊና ዴሞክራሲያዊ መብቶች ጋር በተያያዘ በትግራይ ክልል አፈና እየደረሰብን ነው ሲሉ አስተያየታቸውንም ሰጥተዋል። የኢህአዴግ ውህደት ፌዴራላዊ ስርዓቱን በማፍረስ አህዳዊን ያመጣል በሚል በህወሓት የተያዘው የልዩነት አቋም ተገቢ ያልሆነ አካሄድና ውሳኔ ነው ሲሉም ሐሳባቸውን አክለዋል። የፓርቲው ውህደት አንድ ዓላማ ኖሯቸው በተለያየ መንገድ ለሚንቀሳቀሱ የፖለቲካ ድርጅቶች በተምሳሌትነት የሚወሰድ መሆኑንም ተናግረዋል። አስተያየታቸውን አብረን እንከታተል። አሁን ያለው ህዝባዊ መንግስት አይደለም፣ ምክንያቱም ወታደራዊ መንግስት ነው። ለምን? ተቃዋሚዎችን አያስጠጋም፣ ነጻነት አይሰጥም፣ ራስህ መደራጀት አትችልም፣ በራስህ ተንቀሳቅሰህ ሐሳብህን መግለጽ አትችልም፣ አፈና አለ። አጠቃላይ የሰዎችን ነጻነት የሚያሳጣ አስተዳደር ነው ያለ። በትግራይ የበረታ አፈና ነው ያለ። አንደኛ ፌዴራሊስት ነን የሚሉ ፌዴራሊዝም የለም። በ99% በአንድ ቤተሰብ ነው የትግራይ ህዝብ እየተመራ ያለ። በሌሎች ክልሎች ሰዎች እንደፈለጉ ለመናገር ደርሰዋል። ሚዲያዎችም እንደ ልብ እያየ ነው። በመቀሌ ግን ህወሓት የሚፈልገው ካልሆነ በስተቀር ከዛ ውጭ ሊሆን አይችልም። ህወሓት ለሰብአዊ መብትና ዲሞክራሲ የሚባል ነገር አጠገቡ አይደርስም። ለምሳሌ አንቀጽ 29 ብትወስደው የመናገር መብት ይላል። ነጻነት መብትም የሚልህ ነገር አለ። ከወይን ጋዜጣ ውጭ በምንም ሌላ የሚሰጥ አይደለም። ኢትዮጵያ ውስጥ አንሰራርቶ የነበረው የህወሓት ኢህአዴግ አፋኝ ጨቋኝ አገዛዝ አሁን ተጠቅልሎ ትግራይ ውስጥ ነው ያለው። ስለዚህ
በትግራይ ድርጅቶች ላይ በጣም የከበደ ነው ያለው እዚህ የነበረው ያፈና ኃይል እዛ ሄዶ ተከማሽቷል ለውጥ ያስፈልገን መጀመሪያ አገሪቷን ወለዚህ ቀውስ የከተቷት እነሱ ስለሆኑ ስለዚህ እነሱ ግን ያፊ ማፊያዝም ብለው ድራማ ብለው ሀገር የማዳን ሚል የፌደራሊዝም ስርዓት ብለው እዛ መቀሌ ላይ ሌላ ድራማ እየሰሩ ህዝቡን ሲያወናብሩና ሲያጨረብሩ ያው በግልጽ እየታየ ነው ትፔልፍ እንደሚናገረው ራሱ ውህዱን ይቀበለዋለሁ ግን አሁን ጊዜው አይደለም ይያል አይደለም እንዴ አሃዳው ለምን ይላል ለመወና ብድ አይደለም እንዴ እኔ ያልኩት ነገር ለምን አይሆንም ለማለስ ከለፈለገ ነው እንጂ ብልጽግና ፓርቲ አሃዳው ስርዓት አይደለም አላለም ያቃሉ በደንብ አርጎ ያቃሉ መጀመሪያ ፓርቲ ነው የምትመሰረት ደረጃ አለው ፓርቲ ተመሰረተና ከፓርቲ ወደ ግንባር ነው የምትሄደው ከግንባር ወደ ውህደት ነው ከመንግስት ጋር የሚገናኝ ነገር የለውም ከህዝብ ጋር የሚገናኝ ነገር የለውም ይሄ የፓርቲ ነው ግን በትግራይ ላይ የህወሓት አሰራር ምንድነው ፓርቲም መንግስትም ተደበላልቋል መለየት አትችልም ውድፋት ፓርቲ መፍጠር ማለት ደግሞ ፌደራል ማነው ክልል ኃይሎችን መጨቆን ማለት አይደለም ቁልፉ ጥያቄው ዲሞክራሲያዊ ምስረታ ነው አይደለም ይሄ ደግሞ ለኢትዮጵያ በጎ አካሄድ ነው ሌሎች ኃይሎችም እንደዚህ የተሰባሰቡ የመሰላቸውን ውድ ፓርቲ እየፈጠሩ ቢፎካከሩ ለኢትዮጵያ ህዝብ እድገት ነጻነት ብልጽግና ያመጣል በመሰረቱ የሐሳብ ነጻነት ሲኖር ነው መፎካከር ሲኖር ነው እድገት የሚኖረው አለማችን እንደ አንድ መንደር በሆነችበትና ፍክክሩ በበረታበት በዚህ ዘመን ምርቴን እንዴት ልሽጥ ደንበኛስ እንዴት ላገኝ ብለው መጭ